Okay, welcome to ETT Academy. In our last videos, we tried to see regression analysis with qualitative independent variables or dummy regressors. Today, in this video, we shift our focus to another key element in regression analysis, that is the dependent variable. Dependent variables are the variables that we are trying to explain using an independent variable. The nature of the dependent variable determines the econometric model that we use to explain it, that means the dependent variable. In classical linear regression model, we assume that the dependent variable is continuous and normally distributed. But this assumption is not always true. There are occasions where the dependent variable to be qualitative, discrete, and discontinuous, and in general, it can be limited. Therefore, in general, we can classify the dependent variable into two broad categories: unlimited dependent variables and limited dependent variables. Unlimited dependent variables are continuous variables that can take on any value within a specific range. ከዚህ በፊት እንደተወያየነው ወይም ደግሞ ስታት ኮርሳችሁ ላይ እንደምታውቁት ዳታ ወይም ቫሪያብል በሁለት ይከፈላል ኳሊቲቲቭ ኤንድ ኳንቲቲቭ ተብሎ ኳንቲቲቭ ዳታ እንዲሁም በሁለት ይከፈላል ዲስክሪት ኤንድ ኮንቲኒዩስ ዳታ ኦር ቫሪያብል ተብሎ አንሊሚትድ ዲፔንደንት ቫሪያብል የምንለው ኮንቲኒዩስ የሆነውን የኳንቲቲቭ ዳታ ኦር ቫሪያብል ታይፕ ነው ያ ማለት አንሊሚትድ ዲፔንደንት ቫሪያብል ስንል ማንኛውንም ቫልዩ ዊቲን ኤክቪር ኢንተርቫል የሚያካትት ወይም የሚይዝ ቫሪያብል ማለታችን ነው ሊሚትድ ዲፔንደንት ቫሪያብልስ ኦን ዘ አዘር ሃንድ ሃቭ ሬንጅስ ዳት አር ዩዥሊ አይዘር ዲስኮንቲኒዩስ ኦር ሬንጅ ባውንድድ አንላይክ አንሊሚትድ ዲፔንደንት ቫሪያብልስ ኦር ኮንቲኒዩስ ቫሪያብልስ ዘይ ካን ኖት ቴክ ኤኒ ቫልዩ ዊቲን ኤክቪር ኢንተርቫል ያው data በሁለት እንደሚከፈል አየን quantitative and qualitative ብለን and quantitative continuous and discrete so ከ continuous data ወይም variable ውጭ ያሉት በሙሉ limited variables ውስጥ የሚካተቱ ናቸው variable dependent variable ከሆነ limited dependent variable እንለዋለን ማለት ነው so qualitative discrete እንዲሁም ደግሞ continuous ሆኖ upper limit or lower limit የሚኖረው ከሆነ variable-ን limited dependent variable ብለን እንጠራዋለን there are different types of limited dependent variables የመጀመሪያው binary choice dependent variable ነው ከስሙ መረዳት እንደምንችለው binary choice ማለት ሁለት ምርጫ ያለው dependent variable ሁለት response ያለው yes or no situation ጥያቄ ስጠይቁ either yes or no ተብሎ የሚመለስ dependent variable ከሆነ ያላችሁ ይሄንን variable binary choice dependent variable or in general limited dependent variable ነው ያለ ብላችሁ መናገር ትችላላችሁ ማለት ነው for example የእናንተ ጥናት ይሄን ጥያቄ ያለው ከሆነ dependent variableላችሁ ማለት ነው do you participate in labor market ስትሉ respondentዎቻችሁ ሊመልሱ የሚችሉት either yes or no ብለው ነው ሌላኛው example is emer satisfied with a service satisfied ከሆነ yes ይላል satisfied ካልሆነ no ይላል plus exit exam በተመለከተ does a student pass the exit exam ካለፈ yes ካላለፈ ነው ይሆናል ማለት ነው ሶ ሁለት ምርጫ ያላችሁ ቫሪያብሎች ባይናሪ ቾይስ ብለን እንጠራቸዋለን ቫሪያብላችሁ ዲፔንደንት ቫሪያብል ከሆነ ባይናሪ ቾይስ ዲፔንደንት ቫሪያብል ብላችሁ ትጠሩታላችሁ ማለት ነው እዚህ ጋር ኤግዛምፕል ነው ኤግዜል ላይ የምታዩት ሌበር ማርኬት ፓርቲሲፔሽን ለምሳሌ እዚህ ጋር ፓርቲሲፔሽን ስታተስ ይላል ሶ ፓርቲሲፔት የማያርጉ ከሆነ 0 ብለን ሞላለን ፓርቲሲፔት የሚያርጉ ከሆነ 1 እንላለን ማለት ነው ሁለት አውት ከም ብቻ ነው የሚኖርም ማለት ነው ሌላው የሊሚትድ ዲፔንደንት ቫሪያብል ታይፕ መልቲፕል ቾይስ ዲፔንደንት ቫሪያብልስ ብለን እንጠራቸዋለን ያው እንግዲህ ከስሙ መረዳት እንደምንችለው መልቲፕል ቾይስ ስንል ከሁለት በላይ ምርጫ ያለው ቫሪያብል ማለት ነው these are categorical variables with multiple possible responses or choices there are two types of multiple choice dependent variables የመጀመሪያው multinomial choice የምንለው ነው these are choices with
no inherent order but are still limited in range. እዚህ ጋር ምርጫውን rank ማድረግ የማንችል ከሆነ natural order ከሌለው ይህ ምርጫ multinomial choice ብለን ጠራዋለን. ለምሳሌ consider a data set where respondents rate their preferred soft drink. on soft drink የለስላሳ መጠጦች አሉ Coke, Pepsi, Sprite and Mirinda የምንላቸው እነዚህን መጠጥ አይነቶች አንድ ሰው ፕሪፈር የሚያደርገው መምረጥ ይችላል ነገር ግን there is no standard unit ይሄኛው ከዚህኛው ይበልጣል የምንልበት ማለት ነው so 1 2 3 4 ስንል ቁጥሮቹ ሪፕረዘንት የሚያደርጉት ኮካ ፔፕሲ ስፕራይት ወይ ሚሪንዳ መሆናቸው እንጂ 1 ከ2 ያንሳል ወይም 2 ከ3 4 ከ3 ይበልጣል ማለት አይደለም ቁጥሮቹ just label code ናቸው ማለት ነው እዚጋ ዳታችንን ስናስገባም በዚህ መንገድ ነው የምናስገባው choice ይላል 2 pepsi 1 coca ይላል እዚጋ 1 ከ2 አይበልጥም 1 እና 2 ተመሳሳይ ቁጥሮች ናቸው 1 coca-ን represent ያደርጋል 2 pepsi-ን 1 ከ2 ይበልጣል 1 ከ2 ያንሳል ወይም 2 ከ አንድ ይበልጣል ማለት አንችልም ሌላኛው የመልቲፕል ቾይስ ዲፔንደንት ቫሪያብል ታይፕ ኦርደር ቾይስ የምንለው ነው እዚህ ጋር ምርጫዎቹ ኦርደርድ ከሆኑ this are choices with inherent or natural order but are still limited in range እዚህ ጋር ምርጫዎቹ ያው ተገደቡ ሆነው ፕላስ ከሁለት በላይ ናቸው ነገር ግን ምርጫዎቹ ኦርደርድ ናቸው ስታንዳርድ ዩኒት አላችሁ ይሄኛው ከዚህኛው ይበልጣል ማለት ለምሳሌ ካስተመር ሳትስፋክሽንን ስናይ 1 2 3 4 5 ስንል 1 ማለት ቬሪ ሎ 2 ሎ 3 ሚዲየም 4 ሃይ 5 ቬሪ ሃይ ከሆነ 2 ከ1 ይበልጣል 3 ከ2 ይበልጣል 5 ከ1 ይበልጣል ሶ ቁጥሮቹ እዚህ ጋር ሚኒንግ አላቸው 5 ትልቅ ቁጥር ነው 1 ትንሽ ቁጥር ነው መልቲኖሚያል ላይ ግን 5 እና 1 ሌቭል ናቸው እንጂ 5 ከ1 ይበልጣል ወይም 1 ከ5 ያንሳል አንልም ማለት ነው ሶ ኢን ጀነራል መልቲፕል ቾይስ ቫሪያብሎችን ሊሚትድ ያሰኛቸው ምንድነው አንደኛ እንደምንመለከተው ምርጫዎቹ ውስን ናቸው ለምሳሌ መልቲኖሚያል ቾይስን በመመለከት 1 2 3 4 ከእንደዚህ ውጭ ያሉ ምርጫዎችን ኮንሲደር አያረግም ሁለተኛ ቁጥሮቹ 1 2 3 4 ናቸው በአንድ እና በሁለት መሃል ያሉ ቫልዩዎች አይካተቱም ለምሳሌ 1.5 2.5 3.6 ምናም እንደዚህ አይነት ቁጥሮችን ማካተት አንችልም ወደ ኦርደር ቾይስም ስንመጣ 1 እስከ 5 ነው ምርጫው ውስን ነው ሪፕረዘንት ያደረግነው 1 2 3 4 5 ብለን ነው ሌላኛው የ limited variable type count dependent variable እንለዋለን this represents the number of times something happens የሆነ ነገር happen የማድረግ መጠንን የምናገኘው ምን አድርገን ነው ቁጥር ነው count ስንል outcome through counting procedure የመጣ በመቁጠር የምናገኛቸው outcomes count dependent variables ብለን እንጠራቸዋለን ለምሳሌ the number of accidents per year ስንል በአመት ምን ያህል አክሲደንት ሃፕን አረገ so 1 ወይ 2 ወይ 3 10 20 ነው ምንለው አይደል so በአንድ በሁለት ከመቁጠሪያ ቁጥር ውጭ ያሉትን ቁጥሮች ኮንሲደር አረግልንም ኮንቲኒየስ አይደለም ማለት ነው 1 2 3 ብለን ነው እንጂ 1.1 1.2 ምናምን የሚሉ ቫልዩዎችን አናካተተም the number of children in a family ስንል አሁን ለምሳሌ ወንድ ሁለት ወይ 3 ነው ማለት እንጂ 1.5 2.6 እንደዚህ አይደለም the number of times a customer visits your store አንድ ሰው 2 ሰው 3 ሰው visit አረገ እንላለን እንጂ 1.5 2.6 ሰው visit አረገ አይደለም anyways outcome through counting procedure የመጣ ከሆነ ይህ variable is also limited dependent variable ነው ማለት ነው ሌላኛው የlimited dependent variable type censored dependent variable ነው this refers to dependent variable that exhibit a floor or ceiling effect ምንድነው significant ሆኖ lower limit ያለው ወይም ደግሞ upper limit ያለው floor or ceiling ያለው variable censored variable እንለዋለን አሁን censored ማንኛውም ቁጥር ማንኛውም variable lower minimum value ወይም maximum value አለው ነገር ግን እዚህ ጋር ምንድነው actual maximum እና actual minimum value አይደለም እዚህ ጋር የሚኖረው ለምሳሌ
ክብደትን ስንለካ ክብደት የምንለካበት ማቴሪያል ያ ማለት ኪሎ ማክሲመም መለካት የሚችለው 50 ኪሎ ከሆነ ከ50 ኪሎ በላይ ያለውን በሙሉ እንደ 50 ነው ኮንሲደር የምናደርገው 55ቱንም 60ውንም 70ውንም እንደ 50 ኮንሲደር እናደርጋለን ማለት ነው። ሶ ኤግዛምፕል ኤክስተንት ኦፍ ሊቨር ማርኬት ፓርቲሲፔሽን እዚህ ጋር ዳታ አለን። እዚህ ጋር ዳታውን ስናይ ፓርቲሲፔሽን ስታተስ ይላል። ፓርቲሲፔት የሚያረጉትን 0 የሚያረጉትን 1 1 ብለን እንሞላለን። ፕላስ ፓርቲሲፔሽን ኢን አወር ፓርቲሲፔት የማያረጉ ያው እንግዲህ ፓርቲሲፔት የሚያረጉ የሚሰሩ ሰዓት 0 ነው የሚሆነው። ፓርቲሲፔት የሚያረጉ ደግሞ ምንድነው የሚኖረን የሚያረጉበት የሰዓቱ የሚኢንካም መጠን ይኖረናል ማለት ነው። ሶ ፓርቲሲፔት የማያረጉትን በሙሉ እናረጋለን ማለት ነው። 000 እንሞላለን። ፓርቲሲፔት የሚያረጉትን አክቹዋል ቫልዩን እናስገባለን ማለት ነው። ሶ እዚህ ጋር ሴንሰርድ ዲፔንደንት ቫሪያብል ሁለት አይነት አውትከም አለው ማለት ነው። ግማሹ ምን ይሆነ ኮንቲኒዩስ ሆነ፣ ግማሹ ደግሞ ዲስክሪት ይሆነ። 00 ዲስክሪት ቫልዩ ነው። ከዜሮ በታች ያለውን ቫልዩስ እንደ 0 እንወስዳለን። ከዜሮ በላይ ያለውን አክቹዋል ቫልዩን ኦብዘርቭ ማድረግ እንችላለን ማለት ነው። ሌላኛው የሊሚትድ ዲፔንደንት ቫሪያብል ታይፕ ትራንኬትድ ዲፔንደንት ቫሪያብል የምንለው ነው። ትራንኬትድ ዲፔንደንት ቫሪያብልስ አር ቫሪያብልስ ፎር ዊች ኦብዘርቬሽንስ ካንኖት ቢ ሜድ ፎር ሰርቴን ቫልዩስ ኢን ሰም ሬንጅ። አሁን የኛው ምንድን ነው? ልክ የሴንሰር ዲፔንደንት ቫሪያብል ታይፕ ሆኖ ኮንሲደር የሚያደርገው ምንን ብቻ ነው? አይዘር ፓርቲሲፔት የሚያደርጉትን ብቻ ኦር ደግሞ ፓርቲሲፔት የማያደርጉትን ብቻ ይሆናል ማለት ነው። እዚህ ጋር ኦብጀክቲቭ ሌበር ማርኬት ላይ ፓርቲሲፔት የሚያደርጉትን ከሆነ ሌበር ማርኬት ላይ ፓርቲሲፔት የማያደርጉትን ትራንኬት አድርገን ወይም ቆርጠን እናስወጣና ሌበር ማርኬት ላይ ፓርቲሲፔት የሚያደርጉትን ብቻ ኮንሲደር እናደርጋለን። ይሄ ምን ያመጣል? ሳምፕሊንግ ቢያዝ ፐርፐሲቭሊ ከሳምፕላችን ውስጥ ሪሙቭ ወይም ትራንኬት አድርገን የምናስወጣቸው ሳምፕሎች ይኖራሉ። ሊኒየር ሪግሬሽንን መጠቀም ምክንያቱም ሊኒየር ሪግሬሽን ላይ አንዱ እና ዋነኛው አሰምሽናችን የነበረው ሳምፕሉ የተወሰደው ስሩ ራንደም ሳምፕሊንግ ፕሮሲጀር ነው ይላል። ራንደም ሳምፕሊንግ ፕሮሲጀር የሚለውን ምን ያደርግብናል ማለት ነው? ቫዮሌት ያደርግብናል። ይህ አሰምሽን ቫዮሌት ከተደረገ ሊኒየር ሪግሬሽንን መጠቀም አንችልም፣ ሌላ ሞዴል ነው የምንጠቀመው ማለት ነው። ኢኮኖሜትሪክ ሞዴልስ አር ኦፍን ቹዝን ቤዝድ ኦን ዲ ካራክተሪስቲክስ ኦር ዘ ኔቸር ኦፍ ዘ ዲፔንደንት ቫሪያብል። ዲፔንደንት ቫሪያብል ስንል ምን ብለናል ቅድም? ዚ ቫሪያብል ዛት ዊ ዋንት ቱ ኤክስፕሌን የምናደርገውን ቫሪያብል በአግባቡ ኤክስፕሌን ለማድረግ የምንጠቀማቸው ኢኮኖሜትሪክ ሞዴሎች አሉ። ሶ የዚህ ዲፔንደንት ቫሪያብል ኔቸር የምንመርጠውን ሞዴል ለመምረጥ አንዱ እና ዋነኛው ክራይቴሪያ ያረባት ነው። ኮንቲኒስ ከሆነ ለምሳሌ ሊኒየር ሪግሬሽን እንጠቀማለን። ከዛ ሊሚትድ ዲፔንደንት ቫሪያብል ያልናቸው ብዙ አይነት የሊሚትድ ዲፔንደንት ቫሪያብል ታይፖች አሉ። ለእነዚህም ስፔሲፊክ የሆነ ሞዴል አለ። ዲ ፎሎዊንግ ቴብል ሰምራይዝስ ዘ ዲፍረንት ታይፕስ ኦፍ ሊሚትድ ዲፔንደንት ቫሪያብልስ ኤንድ ዴር ኮረስፖንዲንግ አፕሮፕሪየት ኢኮኖሜትሪክ ሞዴልስ። እነሱን ባጭሩ ለማየት እንሞክራለን። types of dependent variables examples and models እዚህ ጋር የመጀመሪያው unlimited dependent variable ወይም continuous ከሆነ outcome through measuring process የመጣ ከሆነ ምንም lower limit upper limit የማያምረው ከሆነ ለምሳሌ consumption ለconsumption expenditure የምንጠቀመው linear regression model ይባላል። ሌላ binary choice የምንጠቀመው ምንድነው? outcome የdependent variable አችን outcome ምን ከሆነ binary ከሆነ yes or no type ከሆነ have you purchased the product አሁን ፕሮዳክቱን ከገዛ yes ይላል። ፕሮዳክቱን ካልገዛ no ይላል። ሶ እንደዚህ አይነት ከሆነ dependent variableችን ኮድ የተደረገው በእነዚህን ሶስት ሞዴሎች እንጠቀማለን። እንዲቴል በኋላ ላይ የምናያቸው ይሆናል። ሊኒየር ፕሮቢቲ ሞዴል፣ ባይናሪ ሎጂክ ሪግሬሽን ሞዴል፣ ባይናሪ ፕሮቢት ሪግሬሽን ሞዴልስ ይባላሉ። ሶ እነዚህ ናቸው ኮምፒቲንግ ሞዴልስ የሚባሉት ለማን ለባይናሪ ቾይስ ዲፔንደንት ቫሪያብል ማለት ነው። ሌላው መልቲፕል ቾይስ ቅድም ባየነው መሰረት መልቲፕል ቾይስ ሁለት አይነት ነው፣ መልቲኖሚያል እና ኦርደር ናቸው። ሶ መልቲኖሚያል ከሆነ መልቲኖሚያል ሎጂት ኤንድ ፕሮቢት ሪግሬሽን ሞዴልስ እንጠቀማለን። ኦርደርድ ከሆነ ዲፔንደንት ቫሪያብሉ አውትከም ኦርደር ማድረግ የሚችሉ ከሆነ ለምሳሌ ሃው ዱ ዩ ሬት ዩ ሳትስፋክሽን አይነት ቬሪ ዲሳትስፋይድ ኒውትራል ሳስፋይድ ቬሪ ሳስፋይድ አይነት ከሆነ ዲፔንደንት ቫሪያብላችሁ የምትጠቀሙት የሞዴል ታይፕ ኦርደር ሎጂት ኦር
ፕሮቢት ሪግሬሽን ሞዴል እንጠቀማለን። ዲፔንደንት ቫሪያብላችን ካውንት ወይም ስሩ ካውንቲንግ ከሆነ ለምሳሌ ነምበር ኦፍ ሳምቲንግ ሃፕኒንግ እንደዛ አይነት ነገር ይሆነ ነገር በቃ አውትካሙን ካውንት በማድረግ ከሆነ ያገኛችሁ ቁጥራችሁ ከሆነ ይሄን ያህል ሃፕን አደረገ ያን ያህል ተከሰተ ይያላችሁ ከሆነ ዲፔንደንት ቫሪያብላችሁን ይሞላችሁት ወይም ደግሞ ካውንት ነምበርን ብቻ የምትጠቀሙ ከሆነ ዲፔንደንት ቫሪያብላችሁን ሜዥር ስታደርጉ የምትጠቀሟቸው ሞዴል ፖይሶን ሪግሬሽን ሞዴል ኦር ኔጌቲቭ ባይኖሚያል ሪግሬሽን ሞዴል እንጠቀማለን። ሌላው ሴንሰርድ ሎወር ሊሚት ያማት አርቲፊሻል ሎወር ሊሚት ከሆነ ቁጥር በታች ያሉትን በሙሉ እንደ ለምሳሌ ከዜሮ በታች ያሉትን እንደ ዜሮ ከ50 በላይ ያለው ልክ እንደ 50 ኮንሲደር አድርጋችሁ 50 ወይም 00 ብላችሁ ከሞላችሁ ቶቢት ሪግሬሽን ሞዴል ተጠቀማላችሁ። ሳምፕላችሁን ራንደምሊ ካልወሰዳችሁ ፐርፐሲቭሊ ኮንሲደራችሁ ለምሳሌ ሌበር ማርኬት ላይ ፓርቲሲፔት የሚያደርጉትን ብቻ ኮንሲደር አድርጋችሁ ሌበር ማርኬት ላይ ፓርቲሲፔት የማያደርጉትን ኤክስክሉድ የምታደርጉ ከሆነ የምትጠቀሙት የኢኮኖሜትሪክ ሞዴል ሄክመን ሪግሬሽን ሞዴል ወይም ደግሞ ትራንኬትድ ሪግሬሽን ሞዴል እንጠቀማለን ማለት ነው። ሶ እነዚህ ሞዴሎች በሚቀጥሉት ሴክሽኖች ኢን ዲቴል እናያለን።